ገልብጣችሁ ማየት ትችላላችሁ። ተመልከቱ። አያው በደንብ አሳዩ። አያት ጣውላ ነው የምላችሁ። ይሄ ነው ጣውላ። አያችሁት? በዚህ ጋር ጣውላ፣ በዚህ ጋር ጣውላ። ምንድነው? ይሄም እሱ ነው። ተመሳሳይ ነው ማለት ነው። አያው ተመልከቱ። ይሄና ይሄው በጣም አንድ ነው ሁለቱም። ፌክ ቦንድድ ያደርጉባቸዋል። ፌክ ቦንድድ ከተላከልን እኛ ልብስ ከለበሰ ውስጡን አናውቀውም። አያችሁ አይደለም? ይሄን ነገር በእንትን ሆነ ነው የምናሰራው። ሁሉም በተለይ የከሚሴ ዩቲዩበሮች ሁሉም በሙሉ እዚህ ይሰራል ማለት እችላለሁ። ጠቅላላ ብዙ አይነት ቦንድዶች አሉ። ማለዳ፣ ጎህ፣ አብዲ ከማል ምናምን ብዙ አይነት ቦንድዶች አሉ። እነ ኦሎምፒያ ከነሱም ተመራጭ ቦንድድ እንግዲህ ይሄንኛው የሚያሳያችሁ ያሳያችሁም ከዚህ በፊት ለሱም የሚሰራለት ቦንድር ነው። ይሄንኛው ቦንድድ አሪፍ የሚባለው ቦንድር ነው። ያ አላህ ከወንጀል አስዳን፣ ያ ረቢ እርጋታን ስጠኝ፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ያለ ነው እንግዲህ መርካቶ ስንተኛ ህንፃ ላይ ነው? አምስተኛ ህንፃ ላይ ነው የምንገኘው። እንግዲህ ይሄ አዲስ አበባ ያለው ቅርንጫፋችን ወይ ደግሞ አረቢያ መጅሊስ ሙሉ በሙሉ የምናሰራበት ነው። አሁን እንግዲህ ረመዳን ለኢድ ይውጣልን ይውጣልን ብላችሁ ወደ 16 እኔ ጋር ያለ ትዕዛዝ በሙሉ ልጁ አላወጣልኝም ነበረ። እስካሁን ይኸው ራሴ መጥቼ ቦታው ነው ያለሁት ማለት ነው። ረመዳንም ሊገባ ነው እና ቦንድድ ሁለተኛ ሶስተኛ አለው ምላችሁ ወድጄ አይደለም። ቦንድድ ቦንድድ እንግዲህ ይሄ ነው። ተመልከቱ ዙሪያውን። ይሄ ሁሉም የምታዩት ቦንድድ ነው ማለት ነው። ሁለተኛ ለፈለጉት ከስተመሮች ሁለተኛ ይሰራላቸዋል እንደ አቅማቸው። አንደኛ ለፈለጉት አንደኛ ይሰራላቸዋል። ይሄ ቦንድድ ሲመጣ እንደዚህ ሆኖ ነው የሚመጣው። ተመልከቱ፣ እንደዚህ በሙሉ ሆኖ በትልቁ ነው የሚመጣው። ከዛ እናንተ 10 ቲክነስ አዘዛችሁ፣ 20 ቲክነስ፣ 30 ቲክነስ አዘዛችሁ፣ እየተቆራረጠ ይሰራላችኋል ማለት ነው። እንደ ዳቦ እየተቆራረጠ ነው የሚሰራላችሁ ቦንድዱ ማለት ነው፣ ሙሉ በሙሉ። ስለዚህ እንግዲህ እኔ እንዳከሌ ነው እንዳከሌ ልበላችሁ። አንድ አለ እንደዚሁ እዚህ የተሰራ አረቢያ መጅሊስ፣ እንደዚሁ ድርድር ያለ አረቢያ መጅሊስ መጡ። እዚህ አዲስ አበባ ስራ ጀመርኩ የኔ ሱቅ ነው ምናምን አለ እና አይነፋንም፣ የሰው እቃ የኔ ነው ብሎ ቪዲዮ መስራት በጣም ይደብራል። እኛ የምናሰራው እንግዲህ እንደ ጓደኝነት ሰው የምናሰራው ለምን ባለሙያ የሆኑ ይሄን ነገር ከውጭ የሚጠልቡት ጨርቁ ጋር ሙሉ ቦንድድ በቦንድድ የሚመጣላቸው ጓደኞቻችን አሉ። እሱ ይሰራልናል ማለት ነው እና ከነሱ ጋር ነው የምንሰራው እንጂ ሼር ተደራርገን የራሴ ነው ብዬ አሁን ይሄን አረቢያ መጅሊስ ባስተዋውቃችሁ አይደብርም? ውሸት ነገር እኔ አይመቸኝም፣ በነገራችን ላይ ግልጽ ነው። ስለዚህ ይህንን በእንትን ሆነ ነው የምናሰራው። ሁሉም በተለይ የከሚሴ ዩቲዩበሮች ሁሉም በሙሉ እዚህ ይሰራል ማለት እችላለሁ። ጠቅላላ የእኔም የዳውድም ሁሉም እዚህ ነው። እንግዲህ ሁሉም እንደዚህ የደረሰ አረቢያ መጅሊስ ጨርቅ እየለበሰ ነው የሚወጣው፣ እየለበሰ ይወጣል። ይሄ ዋናው ቦንድድ ነው። ጨርቅ በአመትም ሆነ በሁለት ወር ልቀይሩ ትችላላችሁ። ዋናው ግን ይሄ ፍራሹ ነው። ፍራሹ እድሜ ካለው እናንተ ልብስ በማንኛውም ጊዜ በምትኖሩበት ክፍለ ሀገር ውስጥ ማስቀየር ትችላላችሁ። የማይቀየረው ግን ይሄ ነው። ይሄ ፌክ ከሆነባችሁ ብዙ ብር አውጥታችሁበት ከተበላባችሁ እንግዲህ ያው ተበላባችሁ መጣል ነው አውጥታችሁ። ግን እድሜ ያለው ከሆነ ይሄ ቦንድድ ሁሌም የምትጠቀሙበት ሁሌም ጨርቅ የምትቀይሩበት ይሆናል ማለት ነው። ይሄ አሁን ክብደቱ አንድ ሰው ያነሳውም ማለት ነው። በዚህ ውስጥ የገባው በጣም ይካበዳል ቦንድድ ማለት ነው። አይታችኋል። አንዷ ቤቢ ራሱ በጣም ትካበዳለች። እንግዲህ ሰራተኛችን ወይ ደግሞ ዋናው የአረቢያ መጅሊሱ እዚህ ፎቅ ላይ የሚያሰራው ከሚሴዎች በሙሉ ማለት እችላለሁ ይሄ ሰይድ የሚባል አረቢያ መጅሊስ የሚሰራው እሱ ነው። ስም አስተካክል። የኛዎቹ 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 አረቢያ መጅሊስ ይባላል። ያው ድርጅታችን ኢንሻአላህ በየሀገሩ ቅርንጫፍ ለመክፈት እቅድ ላይ ነው። በተለያዩ የሀገራችን ክፍሎች ኢንሻአላህ እንከፍታለን ቅርንጫፋችንን። ይህ እንግዲህ የምታዩት አሪፍ የሚባለው ቦንድር ነው። ብዙ አይነት ቦንድዶች አሉ። ማለዳ፣ ጎህ፣ አብዲ ከማል ምናምን ብዙ አይነት ቦንድዶች አሉ። እነ ኦሎምፒያ ከነሱም ተመራጭ ቦንድድ እንግዲህ ይሄንኛው የሚያሳያችሁ ያሳያችሁም ከዚህ በፊት ለሱም የሚሰራለት ቦንድድ ነው። ይሄንኛው ቦንድድ አሪፍ የሚባለው ቦንድድ ነው። ኦሪጂናሉ ነው። ያው አብሽሩ፣ ይወጣላችኋል። አይደርስም ስትሉ የነበራችሁ ይደርሳል።
ያው ጨርሰናል ልብሱን ሰፍተን አልብሰን ብቻ መጫ ነው ያለበስን እንጭናለን ኢንሻአላህ አሁን እንደዛ እናረጋለን እንግዲህ ሰራተኞቹም ደከም ብሎ ከሆነ መጨመር አለብን እና ስታዩት እንዴት ነው ግን በጣም ወጣት ነው አይደል በነገራችን ላይ ሙጥዋ ነው አይደል አንተ ሙጥዋ ነው ፈጣሪውን ፈርቶ የሚሰራ ሰው ነው ያው እናንተ ሙጥዋ ስለምታም ነው አሁን እዚህ አዲስ አበባ አለ አንድ ኡስታዝ ዩቲዩበር ያው ስሙን ባልጠራም ታውቁታላችሁ እሱ ጋር ናችሁ ሁላችሁም የምትታሰሩት ግን ምን ያረጋቸዋል ቤት ራሱ በፈለገበት ጊዜ አይከፍትላቸውም መሄደው ለምነው በልመና ነው የሚወስዱ አንዲት አዲስ አበባ መጥቼ ሪፖርት ተቀበልኳ ሻንጣዋን ጫንኩኝና አረቢያ መጅሊስ እሱ ጋር አላት والله ደጃፍ ሁለት ቀን ዘግቶብን ሁለት ቀን አድረን በሶስተኛው ቀን ነው አረቢያ መጅሊሷን ብሬ ከፍላ የጨረሰችበትን በግድ መኪና ላይ የጫነው እና እኛ ግን ከሚሴ ይላክልናል ቀጥታ በራሱ ጊዜ ከጨረሰ ከሚሴ ነው የምናወርደው እኛ ማን ነው እዚህ ግን አዲስ አበባ የሚሰራው እናንተ ኡስታዝ ነው ብለሽ ታምናለሽ ሙጥዋ ነው ብለሽ ታምናለሽ ከዛ በኋላ ያሰራልሽና እኔ መኪና አያገባኝም አዲስ አበባ መጥተሽ ማንሳት ትችላለሽ ይልሻል አዲስ አበባ አንቺ መኪና አታቂ ኩንትራት መኪና ዛሬ ከሚሴ ድረስ ራሱ 25000 ነው ስለዚህ ኩንትራት መኪና እንዴት ብላችሁ ከዚህ ታስወስዳላችሁ ዋናው የሰለጅ ሙጥዋ ወይ ኡስታዝ እና ሳይሆን በራስ መተማመንና ለፈጣሪ ብሎ የሚሰራ ሰው አለ ግዴታ መልካም ስለአወራው ሙጥዋ ስለመሰለ አይደለም እና ዋናው ታማኝነት ነው እኛ ደግሞ በታማኝነታችን ስራችን ማሻአላ ይሄው ስንት አመት ሊሆን ነው ብዙ ቃዎችን እናሰራለን ካረቢያ መጅሊስ ጀምሮ እስተ ትናንሽቃ እስተ ትራስ ፍራሽ ሳይቀር እስተ ብዙ ቃ ነው የምንሰራው እና ይሄ ልጅ እንግዲህ ከኛ ጋር ነው የሚሰራው ሌላ ሰዎች አሁን ማርካቶ አለ ሌላ ሰዎችን ማመን አይቻልም ምክንያቱም እናንተ ተባብላችሁ ብትሄዱ እናንተ ይሄንን ፌክ ቦንድድ ያረጋጉባችኋል ፌክ ቦንድድ ከተላከልን እኛ ልብስ ከለበሰ ውስጡን አናቆም አያችሁ አይደል ይሄን ነገር የምትተውቁት ስትቀመጡበት ብቻ ነው ተቀመጣችሁበት ወደ ስር ሲገባሱ ቀን በቀን ስትቀመጡበት ሲሞሽ ወደ ታይ ሲሞሽ የዛን ፌክ አረቢያ መጅሊስ መሆኑን ትረዳላችሁ እንጂ ግን እኛ ጋር ችግር ካለ ይሄ አረቢያ መጅሊስ አንደኛው ብለን ከጠለባችሁ ቤታችሁ ከሄዶ ችግር ካለው እኛ እንመልሳለን ማለት ነው እኛ ዋስትና እንወስድበታለን በዚህ ተማምነን በዚህ አረቢያ መጅሊስ ዋስትናችንን ወስደን ለእናንተ በእምነት ነው የምንሰራው ለምን አረቢያ መጅሊስ አሁን በጣም ኦቨር ሆኗል አንዷ ሜትር ስንት እንደሆነ ታውቃላችሁ በዚህ ቦንድድ የሚሰራ አረቢያ መጅሊስ በጣም ኦቨር ነው ስለዚህ እንደማንም ብላችሁ ተጠንቀቃችሁ ጥሩ ነገር ላይ ብራችሁን አውጡ ዝም ብላችሁ ማይረባ ነገር ላይ ብራችሁን ካወጣችሁ ለእናንተው ኪሳራ ነው ለነገ ትናደዱበታላችሁ ማለት ነው ከዚህ ከፌክ ቦንድድ ማለት ነው ምን ይሻላችኋል ሶፋ ይሻላል ወይ ደግሞ ያ እንጨት ያለው አሁን እንጨት ያለው አረቢያ መጅሊስ ያለ አንሰ አለ ተከፈለ ያለሽ የተሰራውን አሁን ደግሞ እንደምታዩት አሁን ማሳያችሁ ነገር ማለት ነው ወሳኝ የሆነ ነገር አውላ ብዙ ጊዜ አታሰሩም ብላችሁ አውላ ዛሬ አሁን ይሄ አረቢያ መጅሊስ ቆንጆ ነው አይደል ተመልከቱ የጣውላው ነው አሁን ይሄ ገና የተሰራ ነው የሚሰራውን ማሳያችሁ ይሄንን ገልብጣችሁ ማየት ትችላላችሁ ተመልከቱ አያው በደንብ አሳዩ አያት ጣውላ ነው ምላችሁ ይሄ ነው ጣውላ አያችሁት በዚህ ጋር ጣውላ በዚህ ጋር ጣውላ ምንድነው ይሄ ሶፋ ማለት ነው ይሄም እሱ ነው ተመሳሳይ ነው ማለት ነው ይሄው ተመልከቱ ይሄና ይሄው በጣም አንድ ነው ሁለቱም ግን ጣውላ አለው አሁን ተፈርሾ ስታዩት በጣም ነው የሚያምረው በኋላ ያለውን ችግር ግን አታቁም አትረዱ ይሄ ነው